ሰላም እንዴት ናችሁ? ዛሬ ማስተዋውቃችሁ አንድ አፕሊኬሽን አለ። ጉግል ሌንስ ይባላል። የጉግል የራሱ ፕሮዳክት ነው እና ምንድነው የሚሰራው ስራ? ጀስት ኢሜጅ ሪኮግኒሽን ቴክኖሎጂ ነው። በኒውራል ኔትወርክን ቤዝድ አድርጎ ነው የሚሰራውና ቪዥዋል አናላይስ ነው የሚያደርገው። በእናንተ አካባቢ በእናንተ ዙሪያ ማታውቁት ኦብጀክት ካለ እነዛን ኦብጀክቶች ምን እንደሆኑ ከነ ሙሉ ሪዛልታቸው ያመጣል ማለት ነው። ሰው ለምሳሌ ፕሌይ ስቶር ላይ ገብቼ ጉግል ሌንስ ብዬ ሰርች ላድርግ። ይሄው እስከም ኦሬዲ ስላለኝ እኔ አለ እዚህ መጥቷል። ኦፕን አድርገዋለሁ። ሶ እዚህ ጋር እንደምታዩት ካሜራ ነው የሚጠቀመው። ለምሳሌ ካሜራውን ተጠቅሜ እኔ ፊት ለፊት አንድ እንትን አለ፣ የኤሰር ላፕቶፕ አለ። የእሱን ኪቦርዱን መሀል ላይ ሰርች በተኗን ታፕ ስታረጉ ሉኪንግ ፎር ሪዛልት ይላል። ሶ ስለ ላፕቶፑን ሁሉ ጭምር ኪቦርዱን ምናምን ሙሉ ኢንፎርሜሽን ይዞ መጣ። ሰላም እንዴት ናችሁ? አሁን ላሳያችሁ የምፈልገው ደግሞ ስለ ጉግል ድራይቭ ነው፣ ወር ስለ ክላውድ ሰርቪስ። ፍሪ የሆኑ ክላውድ ሰርቪሶች አሉ። ከነሱ ውስጥ በጉግል አካውንታችሁ በመጠቀም 15 ጂቢ ፍሪ ማግኘት ትችላላችሁ። ፕሌይ ስቶር ላይ ገብታችሁ ጉግል ድራይቭ የሚላለ እዚህ ጋር እኔ ኦልሬዲ ስለጫንኩታለኝ። ሶ የምትፈልጓቸውን ዶክመንት ማስቀመጥ ትችላላችሁ። ለምሳሌ እዚህ እኔ በጣም ብዙ ስካን ያደርግ ያስገባቸው ትራንስክሪቶች አሉኝ፣ ሰርቲፊኬቶች ሁሉም ያሉኝ ማቴሪያሎች አብዛኛዎቹ የምፈልጋቸው ሌላ ቦታ ብሄድ ለምሳሌ ከጉግል ድራይቭ ላይ አውርጄ ያው መጠቀም እችላለሁ ማለት ነው። እና ከዚህ ውስጥ 15 ጂቢ ይሰጣቸዋል። ከ15ቱ ጂቢ ምን ያህል አለኝ እኔ? 9.3ቱን ተጠቅም ያለሁኝ ኦልሬዲ ማለት ነው። እና እንደዚህ አድርጋችሁ ፍሪ ሰርቪስ ነው። 15 ጂቢ ማለት በጣም ትልቅ ነገር ነው። የምትፈልጓቸውም በጣም ፕራይቬት የሆኑ ፋይሎቻቸውን ወደዚህ ብታስቀምጡ የተሻለ ነው ለማለት ነው። እንዴት ናችሁ? ዛሬ የማሳያችሁ ስለ ጉግል ኮንታክት ነው። ስልካችሁ ቢሰረቅ ኦር ብትቀይሩ ኦር ሌላ ፎርማት ቢደረግ ሪስቶር ቢደረግ ምንድነው የሚሆነው? ስልካችሁ ላይ ያሉ ኮንታክቶች ቀፎ ላይ ያሉ ይጠፋሉ። ዘት ሚንስ አታገኙትም መልሳችሁ። ይሄ ከመሆኑ በፊት ግን ወደ ጉግል ኮንታክት ኤክስፖርት ብታደረጓችሁ ሙሉ ኮንታክታችሁን ታገኛላችሁ። ፕሌይ ስቶር ላይ ገብታችሁ እዚህ ጋር እንደምታዩት ኮንታክት የሚላለ የኔ ኦልሬዲ ስለተጫነ ኦፕን ነው የማደርገው። ስለዚህ ኦፕን ላድርገው። እዚህ ጋር እንደምታዩት በጣም ብዙ ኮንታክቶች አሉ 1028 እና ማስገባት ስትፈልጉ ሌላ ስልክ ደግሞ እዚህ ገብታችሁ እንደዚህ አድርጋችሁ ከጨረሳችሁ በኋላ ይሄን ሞልታችሁ ሴፍ ትሉታላችሁ፣ ያስገባልናል። መርጅ ማድረግ ይችላል። ተደጋጋሚ ዱፕሊኬት የሆኑ ስልኮች ካሉ እነዛን ያስተካክላል ማለት ነው።